ኢትዮሊክ ኢትዮጵያን ስኮላርስ ሪፈረንስ የኢትዮጵያ ምሁራን ማጣቀሻ። ኢትዮሊክ የተለያዩ አፕሊኬሽን ሶፍትዌሮችን የማሰልጠኛ ቪዲዮ በአማርኛ ቋንቋ እያዘጋጀ ያቀርባል። ኢትዮሊክ ላይ የሚዘጋጁ የስልጠና ቪዲዮዎችን ማግኘት ከፈለጋችሁ ዩቲዩብ ላይ በመግባት ኢትዮሊክ አምሃሪክ ቱቶሪያልስ ብላችሁ በመጻፍ የምትፈልጉትን የማሰልጠኛ ቪዲዮ ማግኘት ትችላላችሁ። ሌላው ሳይታችንን ሰብስክራይብ በማድረግ ወይንም የሳይታችን ደንበኛ በመሆን በሳይታችን የሚለቀቁ አዳዲስ የማሰልጠኛ ቪዲዮዎችን ማግኘት ትችላላችሁ። ጤና ይስጥልን። ይህ በኢትዮሊክ እየተዘጋጀ የሚቀርብላችሁ የሲቪል 3D 2020 የማሰልጠኛ ቪዲዮ ነው። ወደ ስልጠናው ቀጥታ ከመግባታችን በፊት በመጀመሪያ ሶፍትዌር ምንድን ነው? What is software? የሚለውን ጥያቄ እንመልሳለን። Software is a set of written instructions a computer reads to perform tasks. ምን ማለት ነው? ሶፍትዌር ማለት ኮምፒውተር የምንፈልገውን ስራ እንዲሰራልን የምናደርግበት የጽሁፍ ትዕዛዝ ነው። ያ ማለት ሶፍትዌር የሚባሉት ሁልጊዜ ጽሁፎች ናቸው። ኮምፒውተር ላይ ተጽፈው የሚዘጋጁ ጽሁፎች ናቸው። እነዛን ጽሁፎች ተጠቅሞ ኮምፒውተራችን የምንፈልገውን ስራ ይሰራልናል ማለት ነው። ይህንን ካልን ሶፍትዌሮች በስንት ይከፈላሉ የሚለውን ቀጥለን እንመለከታለን። ሶፍትዌሮች በሁለት ትልልቅ መደቦች የሚከፈሉ ሲሆን የመጀመሪያው ሲስተም ሶፍትዌር ይባላል። ሁለተኛው አፕሊኬሽን ሶፍትዌር ይባላል። ሲስተም ሶፍትዌር የምንለው የኮምፒውተራችን ሃርድዌር ወይም በእጃችን የምንነካውን የኮምፒውተር ክፍል ጨምሮ ኮምፒውተራችን ላይ የምንሰራቸውን እያንዳንዱን ስራዎች የሚቆጣጠርልን የሶፍትዌር አይነት ሲሆን ይህ ሶፍትዌር ራሱን ችሎ በራሱ መንቀሳቀስ የሚችል የሶፍትዌር አይነት ነው። ነገር ግን አፕሊኬሽን ሶፍትዌሮች የምንላቸው ሲስተም ሶፍትዌሮችን እንደ ፕላትፎርም ወይም እንደ መነሻ ተጠቅመው የሚሰሩ የሶፍትዌር አይነቶች ናቸው። ሲስተም ሶፍትዌሮች በገበያ ላይ የሚገኙ ሲስተም ሶፍትዌሮች ብዙ አይደሉም፣ ጥቂቶች ናቸው። ከነዚህ ውስጥ ማይክሮሶፍት ዊንዶው፣ ማክ ኦኤስ ወይንም የማክ የአፕል ኦፕሬቲንግ ሲስተም እና ጄኒ ወይም ሊነክስ ብለን የምንጠራው የሲስተም ሶፍትዌር አይነቶች አሉ። ሌላው ቀጥለን የምንመለከተው አፕሊኬሽን ሶፍትዌሮችን ሲሆን አፕሊኬሽን ሶፍትዌሮች በዚህ ስልጠና ቀለል አድርገን ለመረዳት እንድንችል በሶስት መደቦች ተከፍለዋል። የመጀመሪያው ቤዚክ የምንለው ነው። ቤዚክ የምንላቸው መሰረታዊ የኮምፒውተር እውቀት አለን ካልን ሊኖረን የሚገባ ወይም ልናቃቸው የሚገቡ የሶፍትዌር አይነቶች ሲሆኑ እነሱም ማይክሮሶፍት ወርድ፣ ማይክሮሶፍት ኤክሴል፣ ማይክሮሶፍት ፓወርፖይንት፣ ማይክሮሶፍት አክሰስ፣ ዋን ኖት እና አውትሉክ እና የመሳሰሉት በቤዚክ ስር ይካተታሉ። ሌላው ፕሮፌሽናል የምንላቸው እንደ አስፈላጊነቱ ለተለያዩ የስራ ዘርፎች የሚዘጋጁ የሶፍትዌር አይነቶች ሲሆኑ በዚህ ስልጠና የምንመለከተው ሲቪል 3D በፕሮፌሽናል ሶፍትዌር አፕሊኬሽን ሶፍትዌር ስር የሚገኝ ሲሆን ከዚህም ጋር ሌሎች በርካታ ፕሮፌሽናል ሶፍትዌሮች አሉ። ከነዚህ ውስጥ ኢታፕስ፣ አውቶካድ፣ አርኪካድ፣ ሳፕ፣ ስፔሴስ እና የመሳሰሉ የተለያዩ ፕሮፌሽናል ሶፍትዌሮች አሉ። ሌላው ሶስተኛው መደብ በኮምፒውተራችን ኢንተርኔት ለማየት፣ ሙዚቃዎችን፣ ፊልሞችን ለመመልከት፣ ፎቶዎችን ለማየት፣ ኮምፒውተራችን ላይ የምንሰራቸውን የተለያዩ ስራዎችን ለመስራት የምንጠቀማቸው ሶፍትዌሮች በአፕሊኬሽን ሶፍትዌር ስር ይመደባሉ ማለት ነው። ይህንን ስለ ሶፍትዌሮች ይህንን ካልን ሲቪል 3D ማለት ምን ማለት ነው? ዋት ኢዝ ሲቪል 3D የሚለውን እንመልሳለን። ሲቪል 3D ኢት ኢዝ አ ሲቪል ኢንጂነሪንግ ዲዛይን ኤንድ ዶክመንቴሽን ሶፍትዌር ዛት ሰፖርትስ ዘ ኮምፒውተር ኤድድ ዲዛይን ካድ ኤንድ ቢልዲንግ ኢንፎርሜሽን ሞዴሊንግ ቢአይኤም ኦን አ ቫራይቲ ኦፍ ሲቪል ኢንፍራስትራክቸር ፕሮጀክት ታይፕስ ኢንክሉዲንግ። ሀሳቡን ለመግለጽ ሲቪል 3D የምንለው የንድፍና የስነዳ ስራዎችን ለመስራት የሚያስችል የሶፍትዌር አይነት ሲሆን
ይሄ ሶፍትዌር ካድን ብዙ ጊዜ አውቶ ካድን እና ቢአይኤም የምንለውን ሶፍትዌሮች ሁለቱን ሶፍትዌሮች እንደመነሻ ተጠቅሞ የሚሰራ ሶፍትዌር ነው። ይሄ ሶፍትዌር የመንገድ ግንባታ ስራዎች ላይ፣ የመንገድ ዲዛይን ስራዎች ላይ፣ የባቡር ዲዛይን ወይም ሬል ዲዛይን የምንለውን፣ የኤርፖርቶች ላይ ወይም አየር ማረፊያዎች ላይ፣ የወተር ስራዎች፣ የውሃ ስራዎች ላይ ለምሳሌ ካናሎችን፣ ትልልቅ ቱቦዎችን፣ የወንዝ ግድቦችን፣ የወደብ ግንባታዎች፣ ከነዚህ ጋር የተገናኙ ስራዎችን የምንሰራበት፣ የመሬት ልማት ስራዎችን እና የሙሊት ስራዎች ኢምባንክመንት ስራዎችን፣ እነዚህም ብቻ አይደለም እጅግ በርካታ ስራዎችን ለመስራት የሚያስችለን የሶፍትዌር አይነት ነው ማለት ነው። ይህንን ስለ ሲቪል ስሪዲ ይህንን ካልን በዚህ ስልጠና ምን ምን ተካቷል የሚለውን ቀጥለን እንመለከታለን። እዚህ ጋር በዋነኛነት የምናያቸው ነገሮች ነው የተዘረዘሩት። በመሀል እንዳስፈላጊነቱ ሌሎች ዲቴሎችም ይኖራሉ፣ ተጨማሪ ነገሮችም ሊካተቱ ይችላሉ። እነዚህ በዋነኛነት የምንመለከታቸው ነገሮችን ነው የምናየው። በመጀመሪያ ዘ ኢንተርፌስ ኦፍ ሲቪል ስሪዲ 2020 ወይንም የሲቪል ስሪዲ 2020 ገጽታ points and point groups, surface alignment, profiles and profile views, assemblies and sub-assemblies, corridor, sample lines, section and section views, super elevation, site distance, quantity takeoff, creating sheets. እነዚህን ነገሮች እንመለከታለን። እያንዳንዱን በስፋት እንመለከታለን።